Happy birthday to me. Oh. Happy birthday to me. Oh. Happy birthday. Happy birthday. Happy birthday to me. አው እንግዲህ ውዴ ቱ ቤተሰቦቼ እንኳን አደረሳችሁ ይያልኩ እንግዲህ ትኩስ ነገር እንግዲህ እንደተለመደው ለእናንተ ከዚህም ከዛም የሚማቻል በያሰብኳቸው ነገሮች ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ እንኳን አደረሳችሁ እንኳን ለ2016 ዓመተ ምህረት አደረሳችሁ እንኳን በጤና በሰላም በፍቅር ለዚህ ሰዓት በቃን ይያልን እንግዲህ ዘመኑ ደግሞ ጥሩ እንዲሆንልን እየተመኘው ወደ ፕሮግራሜ ጋባላችኋለሁ እንግዲህ ዛሬ ትንሽ እንግዲህ ወደ ባሉ ምን ይመስላል እንዴት ነው ሰዎች ምን እየተዘጋጁበት ነው የሚለውን ነገር ነው ማቀርብላችሁ ያው ብዙ የሚያስቁና የሚያዝናኑ ነገሮች አሉ እንደሚመቻችሁ እርግጠኛ ነኝ ከእናንተ የሚጠብቀው ዘናፈታ ብላችሁ እቺን ነገር ኮንኮን ማርጋችሁ የተለመደችዋን እንግዲህ ኮሜንታችሁን ላይካችሁን እንዲሁም አዲስ ልኮናችሁ ደግሞ ሰብስክራይብ አድርጉ ይያልኩኝ ወደ ፕሮግራም ይገባላችኋለሁ ይመቻችሁ መልካም ጊዜ ይሁንላችሁ አብት ባርዲሱ አመት ዘመኑ ሲለወጥ ያበቦቹም ሽታ መዓዛው ሲመስጥ ኮፐሌውም ሲጨፍር ሲልመስከረም ጠባይ ኮረዳዋም ባታሞ ስዞር በራስዋቂ መስቀል ሲመጣ ደምቆ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው ደምቆ ጭፈራ በልልታ ሆታ ሙቆ ሲደራ ከብረው ይቆዩን በሚል ጨዋታ የልጅ ምርቃት ያባት ስጦታ እንኳን አደረሳችሁ አዳምጡኝ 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 የመዳም ቅመሞች ኑ መቼ ነው ከዚህ የምንላቀቀው መቼ ነው 2016 ገብቷል መቼ ነው ቀጣይ አመት በቃ ሀገር ገባለው ቀጣይ አመት በቃ ሀገር ገባለው እንላለን ችግር እንደሆነ መስማትሽ እዛም ሆንሽ እንደውም እዛ ብትሆኝ ይሻላል ችግርሽ መስማት ያው ነው ነገር ግን አንዱ ታመመ ስትባይ አንዱ ስታይ እየላክሽ ቀጣይ ወርሽንም ለአንዱ ስትልኪ ባዶ ቀርተሻል ሀቢብቲ ባዶ ቀርተሻል አንቺ ሌላም በእግር ያቆምሽ አንቺ በዳደ የርሽ ነው መቼ ነው የኛ ህይወት የምንስተካከለው መቼ ነው እንደ ሰው የምንኖረው 2016 ራሳችን መቀየር አለብን በቃ እናንተ ከዚህ መላቀቅ አለብን ከዚህ መላቀቅ አለብን አኔ ምን ሹዶ ጓደኛዬ ለምን በአለም ብትና ታደርግኝም እቤቴ ሄደሽ ቤቴን አጽድተሽ ዶሮ ሰርተሽ ክትፎ ሰርተሽ ጸጉሬን ሹሩባ ሰርተሽ አብሻ ቀሚሴን አዘጋጅተሽ እኔ የምቸገርልሽ ጥፍሬን እጄ በመሰራት ብቻ ነው እስቲ ብትና አድርጊኝ ማዛቡ ይቆይልኝ ዝገቱ በዛብኝ ጓደኛዬ እስቲ አሳይኝ አሳይኝ ጓደኛ ለመቼ ነው ለመቼ ነው ወድሻለሁ በአሉም አበዛው ሲከበር ጉራውን ስራልቻል ነው ምን አለ አንዳንዴ ብንነቀው በቃ ምንም ማስፈልግም ምንኩራበት ምን ማለት ማስፈልግም ማለት እንዴ ቢያንስ እንኳን ድፎ ንድፋ እኔ ወንጀል ውስጥ አልገባም በድፎ የለመዳችሁትን መድፋት ነው ቀስ ይያላችሁ ወደ ሰው ያሳደጋችሁት አው እንግዲህ በጣም ደስ የሚል አባባል ነው ያለው መቼም ለማንኛውም ውዴቱ ቤተሰቦቼ ያው በዚህ ሰዓት እቅድ ያስፈልጋል ሁላችንም በእቅዱስ መሆን እንዳለብን እንግዲህ ይሄ የማናችንም እንግዲህ አስተሳሰብ ይመስለኛል እንደሚመቻችሁ እርግጠኛ ነኝ እስቲ ሌሎች ደግሞ ምን ይያሉ ነው እስቲ ወደ ዶሮው ንግባ ተመልከቱቴን ይሄው ሰሞኑን የባል ገበያ እናቶቻችን እየወጡ ሲመለሱ እንደ መሳቅም እንደ ማዘንም ብለው እየተመለሱ ምን አይነት ዋጋ እየጠራችሁባቸው እንደሆነ እኔ እንጃ ነጋዴዎች እኔ እኮ ግራ ገባኝ የዶሮ ዋጋ ስንት ነው ስትባሉ የመንግስት ሰራተኛ ደሞዝ ጠራላችሁ አሉ እንዴ በዓል አታክብሩ ነው ለበዓል ዶሮ ይቅር ለበዓል ዶሮ እናስቀራለን ብላችሁ ቆርጣችሁ ነው ተነሳችሁት 12 አይ እኔ 12 አልፈልግም ሁለት ዶሮ ይበቃኛል አይ 1200 ለማለት ነው ጥሪያችሁ ራሱ ምንድነው ግራ ገባን እኮ በዚህ አይነት ከዚህ በኋላ በዓል የሚባል ነገር ላይከበር ስለሚችል በዚህኛው በዓል በደንብ ብሉ የኢትዮጵያ ህዝብ
በዚህ ኑሮ ድነት እንደዚህ ከቀጠለ ባል ላይበላ ይችላል እሺ ቤተሰብዬ እንዴት ዋላችሁ እንደ ሰላምታው ጋፒ በልና እኔ ምለው የእንቁላላ ጋር እንዴት ነው ሻጩን በጠይቀው ምንድነው ዋጋው እስከማይጠራ ድረስ ወንድሜ እዚህ ጋር ደረሰው ብለው ዋጋው ቤንዚን ተወዷል አለኝ ሲሪየስ ሆኖ እንዴት ኮስተር ብሎ ዶሮ እየሮጣ ቆይ ቶታል ነው የሚጥለው ኖክ ነው የሚጥለው በቴሌብር ነው የሚጥለው ስቲል ነው አላወኩም አላረጋገጥኩም ግን ለማንኛውም እሱን ተውትና ማለት ነው እኔ በቲክታክ የዶሮ ቅርጫ ልጀምር ነው አቶ ኤፍሬም ዶሮ እየላከ ነው አንገቱ ላይ ነው የሚታሰረው እግሩ ላይ እንዳታስሪ because he is a sheep አለ እስካሁን አልገባኝም ትርጉሙ he is a sheep አለ ግን ለማንኛውም ከኔ ጭምር የምትፈልጉ አራት ሰው እኔን አውጡኝና ሶስት ሰው ይሄን ዶሮ መጫረት የምትፈልጉ ሰዎች በውስጥ መስመር ታፕታፕ ማን ነው ኢንቦክስ አድርጉኝ በቃ የስ በቃ ወጉን እንየው ማለት ወጉን እንየው እቺ የቅርጫ ሰዓት ላይ ጨጓራጉበት ምናምን ተበላውን ፓርት በለት ለታርገድ ምን እንደምንካፈል ፈጣሪ ወቀው ለማንኛውም ዘምቢል እንዳይረሳ ያው ዘምቢል ላይ ባይደርስም ፌስታል ጠቅጠቅ አርገን ወግ ቅርጫ ከቅርጫን ይመጣው ምናምን ብለን ራሳችን ማፎገራፋ አባቴ የዛክሩቡል መልካባ ይሄንን ቪዲዮ ለምግብ ቁጥጥር ባለስልጣን አርሱ ይትረስልን ነው ነው ኪሎ ስጋ 200 ብር ጥብስ 50 ብር 200 ብትል እንዴ 35 ብር እኮ ትክክል 35 ብር ምን በላበት እንዴ ያያ ነው ብሎ ዘብ በጣም ነው የሚገርመው እንጂ ወሽ አሬ ወሽ እንዴ እኔ እንዴ ተገ እነሱ ኑሮ አልከበዳቸው እኛ ብቻ ነን የከበደ ምን ማለት ነው ይሄ እይ ወሽ እንዴ አያም ተው ትበላ ምንድነው በቃ እንደዚህ ኑሮ ከሚከብደኛ አርስ በርስ ከምንበላ አለ አያክበለ እነት ነው ትበላ እነት ነው ወሻሪ ወሽ 5 ሊትር ዘይት 250 ብር አንድ በግ 1000 ብር አንድ ዶሮ 200 ብር ሽንኩርት ኪሎ 15 ብር አንድ ኪሎ ጤፍ 20 ብር ማግኘት ይፈልጋሉ እንግዲያውንስ እኔ መፈልጋለሁ ቲክቶኩን አገላብጭ አገላብጭ አጥቻለሁ ካገኛችሁ ጠቁሙ ጠቁሙኝና በአልን ለዋል አአ እኔ ባገኝ ጣላለሁ ዛሬ መጣናላችሁ በመልካም ዜና ነው መልካም መልካም ዜና ሰምተናል እና መልካም ዜናውን ደሞ በጠዋቱ ላብስራችሁ ብየኮ ነው ዶሮ 2000 ብር ገባ መልካም ዜና ነው ተመስገን ብለን ፈጣሪያችንን አመስግነን ባርከን ቀድሰን መብላት አለብን አይኛ እንደው ከሚገርመኝ ነገር ውድ ዩቲዩብ ቤተሰቦች የሚገርመው እኮ በአመት ባል ላይ ብዙዎቻችን ውድ ነገር ፈልገን ነው ምንናገረው ለሰዎችም እናወራው ማለት ነው እንግዲህ በወሬ አሁን 2000 ገብታለች ዶሮ በጣም የሚገርመው ግን አዲስ አበባ ውስጥ በአንዳንድ አካባቢዎች ላይ በተለይ በታወቁ አካባቢዎች እንደ ኩዊንስ እና እነዚህ የገበሬው ምናምን አይነት አካባቢ ላይ የዚህን አይነት ቁጥር የሚጠራ ነገር የለም እዛ አካባቢ በ500 ምናምን እንደዚህ አካባቢ ነው የሚገዛው 550 500 ምናምን ነው አንድ ዶሮ የሚገዛው አይክ ደግሞ ከተባለ ጥሩ ቦታዎች አሉ ሰዎች ብዙ ጊዜ ያለመዷቸው እንደና ዓለም አይነት አካባቢዎች በኪሎ ነው የሚሸጠው ዶሮ የታረደ ዶሮ እሱም ስላልተለመደ በህብረተሰባችን ነው እንጂ እነዚህም ዶሮዎች ደግሞ ከ310 ምናምን አካባቢ በኪሎ ስለሚሸጡ ወደዛ አካባቢ መሄድ ይችላል ግን ያው እኛ የተወደደ ነገር ደግሞ ያለንን ማውጣተን ቢሆን እቺ እንደማፍሰስ ስለለመድን እንደዚህ አይነት ነገሮች ያጋጥመናል በጣም ከሚገርመኝ ነገር ግን ምንድነው የተወደደ ነገር አሳደን ማውራት ስንወድ ለምንድን አላቀ? እስቲ የናንተን ኮሜንት ፈልጋለሁ በዚህ ጉዳይ ወደሚቀጥለው እንሂድ ያ በ2015 እንግዲህ ምርጥ ያመቱ ምርጥ ቪዲዮ የሚለውን ነገር ፈልገን ለማግኘት ሞከርኩኝ ግን በመጨረሻው ቀናት አካባቢ ያመቱ ምርጥ የሚለውን ቪዲዮ ተመልክቻለሁ ዲት ማረክ ስላልቻልኩ ነው እነሱ እዛ ላይ አቬሌብል ስላላደረጉት ነው እንግዲህ ይሄ ቪዲዮ ነው ይሄን ቪዲዮ ተመልከቱት ጽሁፉ ላይ እንደሚለው ከሆነ እንግዲህ 4 ኪሎ አካባቢ ነው በዝናቡ ምክንያት እንግዲህ መንገዱ በውሃ ተዘግቶ መኪናውን አቆሙ ራይድ መኪና ነው መኪናውን አቆሙ በኋላ በር ውስጥ ሰዎቹ ውሃውን ተሻግረው አስፋልቱ ላይ እንዲወርዱ ያረጋሉ እጅግ በጣም የሚገርም ሰው የሚገርም ትህትና የሚገርም መስጠት የሚገርም ጂው በጣም ይገርመኝ ይሄን ነገር ስመለከተውና በጣም ይደነቀኝ ብዙ ኢትዮጵያኖች መኪናን እንደ ትልቅ ነገር ነው ከሷስ በለጠን ሁሉ ምን መለከት ሰዎች አለ በጣም ትክክል እሱ ግን መኪና መገልገያ መጠቀሚያ እንደሆነ ሰው ከመኪና እንደሚበልጥ አሳየናና ይሄን ወንድማችን ወይ መኪና እህታችንን ባገኛቸው ጂግ በጣም ደስ ይለኛል አግኝቼ ጓደኛ ባረጋቸውና ከነሱ ጋር ባወራ ጂግ በጣም ደስ ይለኛል እነዚህ ሰዎች የምታውቁ ሰዎች ባካችሁ ኮሙኒኬት አርጉኝ
በጣም ነው ያኮራኸኝ በጣም ነው ያኮራሽ ብዙ ኢትዮጵያውያኖች ለለምዶ ምንገባ ጸባይ ነው መኪና መጠቀሚያ ነው እንጂ ሌላ ነገር አይደለም ከሰው አይበልጥም ብዙዎቻችን ብዙ መኪና ስንገባ እንሳቀቃለን ጭቃቹ እንደገባ አረክፋቹ በሚል ሲቹዌሽን ይሄ ልጅ ግን ያረገው ወይ እቺ ልጅ ያረገች አለችው እንግዲህ መኪናቸውን አስጠግተው በመኪናቸው በኋላኛው በር ገብተው በኋላኛው በር ተሻግረው እንዲወጡ ያረጋል ይከለልልኝ ማለት ያለህንና ያለሽን ንብረት መድኃኒዓለም ይጠብቅልሽ አብዝቶ ይስጣችሁ ማለት ፈልጋለሁ በጣም ነው አመሰግናለሁ በጣም ሰሙኝማ እዚህ ቲክቶክ ላይ ማለት ነው ጊቫዌ አዘጋጅተናል ይሄን አካውንት ፎሎ ላደረገ ሼር ላደረገ ኮሜንት አስቀምጦ ኮሜንቱ ምንም አይነት ላይክ ላላገኘ እና ቪዲዮ ላይክ ላላገኘ ሰው ጊቫዌ አዘጋጅተናል እና ምትሉ ሰዎች ቃውን አሰጡን እንዴ ሰጡን ንቁጭ አነቀኝ አሁን በእናቴም ቲክቶክ ባባቴም ቲክቶክ እየገቡ ፎሎ ያረኳችሁ ነው ግን ወጣብ ያለ ነገር የለም በዝምድና ከሆነ ወይ ነገሩ ናውን ባል እየደረሰ ስለሆነ ሰጡን ለማለት ፈልጌ ነው ቃው Thanks. ሰላም ሰላም ወድና ውድ ተመልካቾቻችን እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ይሁን እንደምታውቁ ወደ አዲስ አመት ልገባለሁ። ስለዚህ ማለት ነው እኔ የጠፋ ነገር ካለ ይቅርታ አድርጉልኝ። እናንተ ደግሞ የጠፋ ነገር ካለ ይቅርታ ታየኩ ስለዚህ ወደ አዲስ አመት በሰላም በፍቅር በጤና እንገባ ወዳጅዋለሁ ሰላም ሁኑልኝ እንኳን ለአዲስ አመት ሰላም አደረሳችሁ አዲስ አመት የምንወደድበት የምንፋቀርበት ሰላም የምናገኝበት ዘረኛ የሚጠፋበት የከፋን የምንደሰትበት ያጣን የምናገኝበት የታመመ የሚሽርበት ዘመን አለ ያደርግልን ያድርግላችሁ ባይ እኔ እንዲያልኳችሁ እኔ ታየኝ በቤታችሁ የማያልቅ በረከት የምትቆጥሩበት የከሰረው ስራችሁ የሚያብብበት ሰው ተራብን ሰው አሳጣን ስትሉ በሰው የምትከበቡበት የተሰበረው ልባችሁ የሚጠገንበት እኔ እንጃ በሚስጥር የጠየቃችሁትን እግዚአብሔር በአደባባይ የሚመልስበት ብቻ ጥሩ ጥሩ ታየኝ ለእናንተ ጥሩ ተመኘው እስቲ በሉ ይሁን በሉ መቼም እግዚአብሔር የእንጀራን ልጅ የለው ለሁሉም እኩል እኮ ነው የሚያደርገው መንገዱ እምነት ስለሆነ ነው መድረሻው እስቲ 2016 እምነት ይሰጣል በሱ እንታመን ብዙ ጥያቄያችን ይመለሳል መልካም አዲስ አመት አው እንግዲህ ሁላችሁም ይሄንን መመለስ መቻል አለባችሁ በእውነት በጣም ጥሩ ጥሩ የሆነ እንግዲህ ምኞት ነው የተመኙልን አሜን አሜን ማለት ያስፈልጋል አሜን አሜን በሉ በኮሜንት ብዬ ይሄንን እንግዲህ ለ2016 ያላችሁን ምኞት ግለጹልኝ ይያልኩ እንግዲህ በዚያ አጋጣሚ እናገራለሁ እስቲ ወደሚቀጥለው ደሞ እንሂድ ያለባችሁን ጉድ ነገ ጧት ጀምራችሁላችሁን በወረቀት ጻፉ እግዚአብሔርን ፊት ለፊት አርጋችሁ ሌባ ከሆናችሁ ሌባ ነኝ ብላችሁ ጻፉ ነገረ ሰሪ ከሆናችሁ ነገረ ሰሪ ነኝ ብላችሁ ጻፉ ዘማዊ ከሆናችሁ ዘማዊ ነኝ ብላችሁ ጻፉ ክፋታችን አስተካክለን የልደት አዲስ ሰውነት ይዘን መገኘት አለብን አዲስ ኢትዮጵያ እንዲመጣ ከፈልጋችሁ አዲስ ሰውነት ይኖራል በረከቱን አንቀበልም ለበረከት የሚገባ ሰውነት ስለሌለ ክፋታችን መተው አለብን በእውነት ቂማችን መተው አለብን እኔ እውነቴን ነው የምነግራችሁ ተንኮለኛ ሰው እንኳን ስለት እንኳን ምጽዋት እንኳን ዝክር መሰከር እንኳን የወርቅ ጥላ ማምጣት እጁን ቆርጦ ለእግዚአብሔር መስዋዕት አድርጎ ቢያቀርበው እንኳን እግዚአብሔር አይቀበል ተሰማ እንደው ሰማ ችግርህ ቢገማ እንኳን ቶሎ ይጠፋል ልክ እንደፈስ ወንድ አይደለ ቆፍጠን በል ሲበድሉ አትልፈስፈስ ሁሉ የተነሳ ቢያንቋሽሽ በላይ ላይ ቢደነፋ ሞተን ምራጥ እንጂ መቼም ቢሆን ከፊታቸው አንገተን እንዳደፋ ተስፋ አትቁረጥ ጀገን በል ወንዱ ፈተናን እንድታልፈው ችግሮችን እንድሄዱ ቢሰበርም ልብህ በፍጹም ራስህን አትሳት ቆንጆ ማጥረቢያ እንኳን እየቀጠቀጡት ይፈተናል በሳት ተጠረብ ተቀጥቀጥ ተፈተን ግድ የለም እንዲኖርህ ስለት ቆርጦ ይጥላቸዋል ያኔ ነኩለት ወንዱ እኔ ኢትዮጵያዊነትን እኔ መስዋዕት ሁኜ ቺን ሀገር ከፍ አድርጌ ትልቅ ደረጃ ባደርሳት እኔ ምንም አይቆጨኝ ኢትዮጵያዊነትን ያሳየነው አባታችን ያሳደገ
እኔ ኮራለሁ ቢትሰቤ መስዋዕት ከፍሎ እዚህ ደረጃ ቆሜ እንድናገር የሆንኩት በፋዘሬ ነው የኢትዮጵያ ጀግኖች በር ከፋቾች ይላል እዛ ላይ ብትገባ ያባቴ ፎቶ አለ ዛሬ ላይ ቆሜ እንደዚህ እናገረው እሱ ባስተማረኝ አባቴ እና እናቴ ባስተማሩኝ ጀግንነት ዛሬ ላይ ቆሜ እንዳወራ ሆኛለሁና ክብር ለሰማዋታት ይላለሁ እላለሁ አዎ ውድ የዩቲዩብ ቤተሰቦች የመሸም ልክ ነው በዚህ ሰዓት እነሱን ማሰብ ስላለብን ክብር ለሰማዋታት እንግዲህ ለመከላከያ ሰራዊታችን እንግዲህ በዚህ ሰዓት ብዙ ሰዎች ወድቀዋል በብዙ አይነት አካባቢ ወንድሞቻችን በዚህ ሰዓት እንግዲህ መታሰብ አለባቸው በየትኛውም ክልል በየትኛውም አካባቢ ያለ ህብረተሰብ በዚህ በአዲሱ አመት እነሱን ያሰብን ሰላም ፍቅር ጤንነት እንዲሁም አንድነት እንዲኖረን እንግዲህ ማሰብ ያለብን ይመስለኛል በዚህ ሰዓት ብዙ ቤተሰብ በዚህ ሰዓት ተጎድቷል አዝኗል ሀዘን ላይ ነው ያለው ይሄንን ሀዘናቸውን እንግዲህ እግዚአብሔር መጽናናቱን ይስጣቸው እንላለው ለሁሉም እንግዲህ መልካም አመት ባል በዚህ አጋጣሚ እመኛለሁ ውድ የዩቲዩብ ቤተሰቦቼ ለዛሬ ያዘጋጀውላችሁ እንግዲህ ከዚህም ከዛም የሰበሰብኩላችሁ ለእናንተ መቻል ብያሰብኩት እንግዲህ ይሄ ነው እንደምትወዱት እርግጠኛ ነኝ ከወደዳችሁ ተተለመደችዋን እንግዲህ ኮሜንታችሁን ጻፉ ላይክ አርጉልኝ እንዲሁም ሰብስክራይብ አርጉ አዲስ ለሆናችሁ ይያልኩኝ ሰናበታችኋለሁ መልካም አመት ባል ይሁንላችሁ ካመት ባል በኋላ እንገናኝ እንግዲህ መልካም ጊዜ ጎሞን ጋምቤላ ኤላን ፍረንች ማስተቱን ዳይመንድ ዳሽቦርድ ወርክ ገና የኔ ነው ኤላን ትላለ ማኪናው ትረሰዋለ ወደ ቪኤት ነው መቀይሮ ሁለ ደምባኛ ነው ናለን ገና ስሜ ማሙሽ ነው ሴፍ አርጎ አጀስት ፋሚሊ አጀስት ፋሚሊ ምንድን ነው እሱ ደግሞ አጀስት ፋሚሊ ማለት በደም ይታጠባል ማለት ነው ቤተሰብ ነው ማለት ነው እኔ ማች ያራዳ